إلهي بزنته لنكا مران منقدون انداوك أسجلين ليازو قمدو بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على رسول الله وعلى آله وصحبه ومواله. السلام عليكم ورحمة الله وبركاته. الرسالة يتسنو فيل بسرزت اين سبا سدست عند إيروبا ويانا قطاطر مصطفى العقاد بتبالة سورياوي دايركتر النت يتسرى فيل منه. بعرب ዓለም የሲኒማ ታሪክ ውስጥ በጣም ታዋቂ ከሆኑ ፊልሞች አንዱ ነው ተብሎ ይታሰባል። ጥበባዊ ትችትም ቢሰነዘርበትም በሙስሊሙ ዓለም በስፋት የተሰራጨና ዝናን ያተረፈ ፊልም ነው። ፊልሙ ከእስልምና የታሪክ ማህደር ወሳኝ በተባለ ገጽታ ላይ በማተኮሩ ግንዛቤ የማስጨበጥ ተጽዕኖ ነበረው። ፊልሙ የተቀረጸው በአረብኛና በእንግሊዘኛ ነው። ፊልሙ አንዳንድ ፈተናዎች አሳልፏል። ከፈተናዎቹም በዋናነት ከሚጠቀሱት ነብዩን አለይሂ ሰላቱ ወሰላም እና ባልደረቦቻቸው በመስል እንዳይተላለፉ የሚከለክሉ ፈትዋዎች አንዱ ነው። በመሆኑም ፊልሙ በወቅቱ ከሚዲያና ከሃይማኖታዊ ተቋማት ብዙ ተቃውሞ ገጥሞት ነበር። ፊልሙን በአረብ ሀገራት ለማሳየት ከፍተኛ ተቃውሞ ስለነበረው የፊልም አዘጋጆቹ የፊልሙ የመጀመሪያ እይታ ለንደን ከተማ ውስጥ እንዲሆን ወሰኑና ፊልሙ በደረሰበት ከፍተኛ ተቃውሞ ምክንያት ዳይሬክተሩ የፊልሙን ርዕስ መሐመድ ረሱልላህ ወይም መሐመድ የአላህ መልእክተኛ ነው ከሚለው ወደ አርሪሳላ ወይም መልእክቱ ወደሚለው ለመቀየር ተገዷል። በፊልሙም የቴክኒካል ፍጥነት የተነሳ ሰዎች ዘንድ አውንታዊ ተጽዕኖ አሳደረ። እናም በነቢዩ አለይሂ ሰላቱ ወሰላም የህይወት ታሪክ ውስጥ ያለውን እውነታ ለማረጋገጥም ሆነ ለመካድ በፊልሙ ከታዩ ትዕይንቶች እንደ ማስረጃነትም አድርጎ ለመጠቀም ደርሷል። ተመልካቹ አንድን የጥበብ ሥራ እንደ ታሪካዊ ሰነድና የነቢዩ አለይሂ ሰላቱ ወሰላም የህይወት ታሪክ ምንጭ እንደሆነ አድርጎ ሲመለከት ነው ችግሩ። እናም የጉዳዩ አሳሳቢነት እዚህ ጋር ብቅ ይላል። ስለዚህ አርሪሳላ የተሰኘው ፊልም ትልቅ ዝና ቢኖረውም ነገር ግን ሰው ሰራሽ በመሆኑ ከንከንና ከስህተት የጸዳ ሊሆን አይችልም። ስለሆነም ፊልሙ ላይ አንዳንድ ታሪካዊና ሸሪዓዊ ስህተቶችን በመታየታቸውና በህፃናት አእምሮ ውስጥ ታትመው በአዋቂዎች አስተሳሰብ ውስጥ ተቀርጠው ትክክል እንደሆኑና የህይወት ታሪክ አካል እንደሆኑ ተደርጎ እንዳይታሰብ በማለት ልንጠቅሳቸውና ልንወያይባቸው ግድ ይላል። ከነዚህ ስህተቶች እና ምልከታዎች መካከል ጎልቶ የሚታየውን ባጭሩ ለማቅረብ ያህል እንሆ። የፊልሙ ጸሐፊዎች የፊልሙን ይዘት ታዋቂ ከሆኑ ታሪካዊ ልብ ወለዶች ላይ እንጂ ትክክለኛ ከሆኑ ነቢያዊ ሐዲሶች ላይ ተመስርተው እንደ ምንጭ አለመጠቀማቸው በግልጽ ታይቷል። ይልቁንም ከድራማዊ አካሄድ ጋር እንዲጣጣም በማለት ምናባዊ የሆኑ የሲኒማ ልብ ወለዶችን እስከ መፍጠር ደርሰዋል። አንዳንድ ያልተረጋገጡ የሆኑ ትዕይንቶች በፊልሙ ላይ ታይቷል። ከነዚህም ውስጥ ነቢዩ አለይሂ ሰላቱ ወሰላም ጣኢፍን ለቀው ሲወጡ ያደረጉት ዱዓ اللهم إني أشكو إليك ضعف قوتي የሚለውን ማለት ነው። ዱዓው በሲራ መዛግብት ላይ በብዛት ቢጠቀስም ነገር ግን አልተረጋገጠም። እንዲሁም የዋሻው መግቢያ ላይ የነበሩት የርግብና የሸረሪት ትዕይንትም አልተረጋገጠም። እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም
ወደ መዲና ሲደርሱ طلع البدر علينا የሚለው ነሺዳ በታሪክ ታዋቂ ቢሆንም እንኳን አልተረጋገጠም። እንዲሁም አቡ ጀህል በማይታወቅ ሰው በጦር የተገደለበት ትዕይንት ትክክል አይደለም። የተገደለውም በአብዱላህ ኢብን መስዑድና በሁለቱ ወጣቶች ሙዓዝና ሙዓወዝ ነው። አላህ መልካም ስራቸውን ይውደድላቸው። እንዲሁም በድቤና በዒድ ተክቢራ ታጅቦ የታየው የመካ መከፈት ትዕይንት አልተረጋገጠም። በፊልሙ ላይ የነቢያችን ዓለይሂ ሰላቱ ወሰላም ሐዲቶች ያልሆኑና እንዲሁም የሶሓቦች ንግግር ያልሆኑ ተላልፏል። ለምሳሌ የአላህ መልእክተኛ የሰው ልጆች እንደ ማበጠሪያ ጥርስ እኩል ናቸው ሲሉ አስተምሯል። الناس سواسية كأسنان المشط ويم سوچ عندما بتريا ترسوچ اكل ناتشو تبلو يتلالفو اصل يليلو نگگرنو انزيهم بجعفر ابن ابي طالب رضي الله عنه اندبت انديه تبلو بفيلم لا يتلالفو ديننا يساوي بين الرجال والنساء اسلمنا بوندوچنا بسيتوچ اكلنت يامنال يلال ይህ ደግሞ የተሳሳተ ንግግር ነው። ይልቁንም እስልምና በወንዶችና በሴቶች እኩልነት ሳይሆን በፍትሃዊነት ያምናል ነው። በእኩልነትና በፍትህ መካከል ሰፊ ልዩነት አለ። በመሆኑም በፊልም ውስጥ ለተካተቱት ሐዲሶችና አባባሎች ትኩረት መስጠት ያስፈልጋል። ፊልሙ የነቢዩን ዓለይሂ ሰላቱ ወሰላም የህይወት ታሪክ የሚተርክ በመሆኑ በፊልም ውስጥ መካተት ያልነበረባቸው አንዳንድ ሸሪዓዊ ጥሰቶች ታይቷል። ከነዚህም ውስጥ ጎልቶ የሚታየው የሴቶች የጭፈራ ትዕይንቶች ናቸው። በእርግጥ የፊልም አዘጋጆቹ ይህንን ድርጊት ድራማዊ ግዴታ ነው፣ ብልሹ የሙሽሪኮች ማኅበረሰብ ገጽታን ለማሳየት ነው የሚል ምክንያት ሊያቀርቡ ይችላሉ። ቢሆንም ግን ሸሪዓዊ ንጽህና ከድራማዊ ቆሻሻነት ይበልጥ ሊከበር ይገባል። ፊልሙ የአንዳንድ ሶሓቦችን ገድል ዘንግቷል። እንዲያውም ሐምዛ ኢብኑ ዓብዱል ሙጣሊብ ረዲየላሁ ዐንሁ ታላቅና ብቸኛው ሶሓባ እስኪ መስል ድረስ አብዛኛው ተመልካች እምሮ ተቀርጿል። የአቡበክርን የዑመርን የዑስማንንና ዓልይን አላህ መልካም ስራቸውን ይውደድላቸውና ሚና በጉልህ አልታየም። ምናልባት ይህ ሊሆን የቻለው እነኚህ የተከበሩ ስብዕናዎች ገጸ ባህሪን እንዳይላበሱ በተላለፈው ፈትዋ ሊሆን ይችላል። ቢሆንም ግን ይህ ይፋዊ በሆነ መልኩ መገለጥ ነበረበት። ምክንያቱም የነቢያችን ዓለይሂ ሰላቱ ወሰላም የህይወት ታሪክ በተለየ ሁኔታ ከነዚህ ሶሓቦች የተቆራኘና ከነሱ የማይነጣጠል መሆኑን ልብ ማለት ያስፈልጋል። ፊልሙ እነዚህ ገጸ ባህሪያት በዝግጅቱ ሂደት ውስጥ ያላቸውን ተገቢ ሚናና ጠቀሜታ በማጉላት ረገድ ፍትሃዊ ባይሆንም፣ ነገር ግን ተመልካቹ ማወቅ ያለበት ነገር ቢኖር የአቡበክር ረዲየላሁ ዐንሁ ስብዕና ከፍተኛ ደረጃ ላይ የደረሰ መሆኑንና ነቢዩም ዓለይሂ ሰላቱ ወሰላም እንዲህም ብለውላቸዋል፣ እነ ምን አመኒ ናስ ዓለየ ፊ ሶሕበትህ ወማልህ አባ በክር፣ በገንዘቡና በጓደኝነቱ እኔ ዘንድ በእኔ ላይ ቸር ከሆኑት በላይ በላጩ አቡበክር ነው። እንዲሁም የዑመር እብኑ አልኸጣብ ረዲየላሁ ዐንሁ ስብዕና ትልቅ ተጽዕኖ ካሳደሩ መካከል አንዱ ነው። ምእመናንም እንዲህ እስኪሉ ድረስ ደርሰዋል። የዑመር መስለም ትልቅ ስኬት ነበር፣ ስደቱም ትልቅ ድል ነበር። እንዲሁም የዑስማን ኢብኑ አፋን ስብዕና ከነቢዩ ዓለይሂ ሰላቱ ወሰላም ዘንድ የጠለቀ ቀረቤታ በመፍጠሩ ሁለት ሴት ልጆቻቸውን እስኪድሯቸው ድረስ ሆነ። እንዲህም ብለውላቸዋል፣ ዑስማን ከዛሬ በኋላ ያደረገውን ቢያደርግ አይጎዳውም። በፊልሙ ላይ ከተደረጉት ንግግሮች ባንዱ ላይ አቡ ሱፊያን ለዓማር ኢብኑ ያስር እንዲህ አለው፣
ያልጠበቀው ሁሉ ቦታ አለ እትላላችሁ። እናንተ አላህ ሁሉም ቦታ ላይ አለ እትላላችሁ። አላህ ሱብሓነሁ ወተዓላ በሁሉም ቦታ ላይ አለ ያለው ማን ነው? በየትኛው አንቀጽ? በየትኛው ሐዲስ? ይልቁንም በቁርአን ውስጥ ግልጽ በሆነ አንቀጽ እንዲህ ተብሎ ተቀምጧል፣ አርራህማን ዐለል ዐርሽ ስተዋ። ሌሎችም በርካታ ተመሳሳይ አንቀጾች አሉ። በሚያሳዝን ሁኔታ ግን አቡ ሱፊያን እነዚህን ቃላቶች ተናግሮ ከእስልምና ጋር አቆራኝቶታል እና ዓማር ብኑ ያሲርም ይህንን ሰምቶ ዝም በማለቱ ትክክል እንደሆነ ተደርጎ ተቆጥሯል። በመሆኑም ይህ የሙስሊሙን እምነት የሚነካ የውሸት አባባል እንደ ትክክል ተቆጥሮ ተላልፏል። ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና በመጡ ጊዜ ከነዋሪዎቿ መካከል በኑ ቁረይዛ፣ በኑ ነዚር እና በኑ ቀይኑቃዕ ነበሩ እና ፊልሙ እነዚህን ሰዎች ከቅርብም ከሩቅም አላነሳም። አንድ ሰው የፊልሙ ዳይሬክተር ፊልሙን በዓለም አቀፍ ስታንዳርድ ለመስራት ፈልጎ ነበር ሊል ይችላል። ነገር ግን ምክንያቱ ምንም ይሁን ምን በወቅቱ የመዲና ዋና አካል የሆነን ነገር መዘንጋት የነቢዩን ዓለይሂ ሰላቱ ወሰላም የሕይወት ታሪክ በሰፊ ክፍተትና ጉድለት ነው የተተረከው ማለት ነው ያስብላል። እንዲሁም በሙስሊሞችና በሮም ክርስቲያኖች የተደረጉ ፍልሚያዎች አልተካተቱም። ለምሳሌ እንደነ ሙእታ ዘመቻና የተቡክ ዘመቻ የመሳሰሉ። አንዳንድ የሶሓቦች ገጽታ ስለነሱ ከተረጋገጡ ጋር አልተጣጣመም። እናም አንዳንድ ሶሓቦች ጺማቸውን ተላጭተው ታዩ፣ ከፊላቸውም ግማሽ ጺም ነበራቸው። ሌሎቹም ደግሞ የኦ ቅርጽ የያዘ በሚመስል ጺም ታይተዋል። ነቢዩ ዓለይሂ ሰላቱ ወሰላም ሙስሊሞች ጺማቸውን እንዳያሳድጉ ያዘዙ እስኪመስል ድረስ። አንዳንድ ሰዎች የፊልም አዘጋጆቹ ፊልሙን ሲያዘጋጁ አብዛኛውን መረጃ የሺዓዎችን እይታ እንደ መረጃነት አድርገው አቀረቡ በማለት ወቅሰዋቸዋል። ይህ ወቀሳ የተጋነነ ቢሆንም ነገር ግን አንዳንድ ትዕይንቶች ታይተዋል። ለምሳሌ የዓሊይ እብኑ አቢ ጣልብ ረዲየላሁ አንሁ ሰይፍ ባለ ሁለት ጫፍ ሆኖ መታየቱ ነው። ይህም የሺዓዎች እምነት ነው። እውነቱ ግን ዚልፈቃር የተባለው ሰይፍ የጀርባ አጥንትን የሚመስሉ ዚግዛጎች ያሉት ሰይፍ ነው። ይህም ከዓረብ ሰይፎች አይነት አንዱ ነው። ነገር ግን ባለ ሁለት ጫፍ አይነት ሰይፍ ከፋርስ የሰይፍ አይነቶች አንዱ ነው። በፊልሙ ላይም የታየው ሰይፍ አቡ ሉዕሉዕ አልመጁሲይ ዑመር ኢብኑ አልኸጣብ የገደለበትን ሳንጃ ጋር ይመሳሰላል። ይህም በፊልም ውስጥ ሆን ተብሎ እንዲካተት ተደርጎ ይሆን? አላሁ አለም። ሌላው ስህተት ደግሞ የዚልፈቃር ሰይፍ በበድር ጦርነት በሙሽሪኮች እጅ ነው የነበረው። ጦርነቱም ከተጠናቀቀ በኋላና በምርኮ መልኩ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ሲቀርብ ለዓሊይ ብኑ አቢ ጣልብ ረዲየላሁ አንሁ ሰጡት። ይህ ማለት ፊልሙ ላይ ያለው ትዕይንት ትክክል አይደለም። ምክንያቱም በመጀመሪያ በበድር ጦርነት ወቅት ሰይፉ በዓሊይ እጅ ላይ ታየ እና ሌላ ስህተት ደግሞ ሐምዛ ኢብኑ ዐብዱል ሙጠሊብ በፊልሙ ላይ የዓሊይ ሰይፍ በእስልምና ውስጥ የመጀመሪያው ሰይፍ ነው በማለት ተናግሯል። የዓሊይ ሰይፍ በኢስላም የመጀመሪያው ሰይፍ። ይህ ደግሞ ትክክል አይደለም። ምክንያቱም በአላህ መንገድ ላይ ሰይፍ ያወጣ የመጀመሪያው ሰው ዙበይር ኢብኑ አልዓዋም ረዲየላሁ አንሁና ነው። ፊልሙ ክስተቶቹን በሚገልጽበት መንገድ የአቡ ሱፊያንና የባለቤቱን ሂንድ ቢንት ዑትባን ስብዕና በድሏል። ፊልሙ በእነዚህ ሁለት ገጸ ባህሪያቶች ላይ ያለውን መጥፎ ጎንና ለጥሪውና ለመልእክቱ ያላቸውን ጥላቻ ያሳያል። በእርግጥ የስክሪፕቱ አዘጋጆቹ ተመልካቹን ለመሳብ በሚል የፊልሙን የመልካም ኃይሎችና የክፉ ኃይሎችን ሚዛን ለመጠበቅ ሲሉ የፊልሙን ገጽታ እንደዚህ አይነት
ملكو اندي كرب عصبو ليهوني چلال نگرگن يهونو مندنو ولتو صحابوچ الله ملكام سرات چون يودد الله چوننا سلمنان انده تكبلونو فيلمو يالگو تملكاچوم اننيه ولتو صحابوچ سلمنان كتكبلو بوهلا ينبرات چون ملكام سراوچ لما يتعل تادلن بمهونوم بتملكاچ امروست سلنسو آلو تاوي جنزابي تكارتو انديكر ادرقوال بتلي هند رضي الله عنها يفيلمون جاقنا حمزان لمقدل بماكر يتجاوت الشمينة بتئينتم تملكاتشو لحمزا عزمو الكسوال بهند رضي الله عنها لايقن يتلاتشا سميت انديكواتر ادرقوتال نقرقن هند ونت حمزان اسقدلا لتش في الملاي يعود بهلج هند رضي الله عنها حمزان رضي الله عنه للتقر لو اندقدتشنا كباريوا وحشي قر حمزان بيقدل نسانتو اندمت شلمو قال مقباتواننا حمزان كقدل بوهلا هند تنستا قبتو اندبلاتش ويم اندانيكتش بتئين تلاي تايتوال اند اونتو كهونقن هند الله ملكام سراوني وددلات كحمزا قديا قر منم يمياقنانيات نقر اندليل لنا نتوه اندهونا جنو بمسارتهم وحشي يهند باريا سايهون يأل جبير ابن مطعم باريا نبر كسو قارم نبر سمم منتون يفتزمو يهم اونتا بصحيح البخاري لا يتتكسوال سلزيه تككلن يون زقبا بصحيح البخاري لا يتتكسون تتن بهندنا بوحشي مكاكل يالتفتر سمم منتن باستلال لفلن مجمع البيان بتسينيو يشيعاوش كتاب لاي بمت او يوشت زقبا اند مرجانت انت اكسالنا سبحانك ربي يهبت عام تلك كتفتنا بمجرش علي فيلمو ليلوش تلالك كستتوش زنقتوال اند اسراء النامعراج وزو يا الارقم ابن الارقم بيتنا بوستو يتفترون يسلمنان هققاتنا يتلايو زمچاوچ دل يخيبرن زمچا يعال احزابن زمچا انا يعام الوفود ويم يتلايو بوسوچ مسلمن عصبو كي ياقطاچاو سيقورفونا ليلوچ بركاتا كستتوچ من البات دايركترو فيلمو اندايرزم يميل سبب لياقرب يچلال مكنياتو منم يهون من يهقود داي فيلمون لمي ملكتونا ملو بملو كونتاو غار يمسا السلال بلو اندياو قوت مدرق نبربت زي غار متكسي هلبت عند والساين ليلا نتبع له السوم بعربينيو فيلمنا بانجليزينيو مكاكل مسارتاوي ليونتوش اندالونا يه بونتو عساز زينو انداند تقينتوش كانجليزينيو كجي تسرزوال لمسالي يعداس النصراني ويم كريستيانو عداس يتبالو نبي عليه الصلاة والسلام بدل زرسو باتشو كطائف دوتونا باياتشو جيزي منكاتون يمياساي تأيينت تقورطوال يفلق يهل زقباو دكاما بهونم لمن تأيينتو كانجليزين يوك الجلاي تسرز هذا والله أعلم الله سبحانه وتعالى أني بتنقر كتن أن تنبس ما تشوت يمن التكام يدرقن سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.